ስሜ ኢብራሂም ጣሂር ኢብራሂም ይባላል። የባህልና ቱሪዝም ሚኒስቴር ባልደረባ ነኝ። እንግዲህ ስላድዋችን አንድ ስን ይጀመጥቻለሁ ስናቀርባለሁ። አድዋ ይናገር የብሔሮች ጥምረት ያላፍ ህዝብ ስብጥር እጅ ለጅ ተያይዞ ተቃቅፎ በፍቅር የሰራውን ጀብዱ ያሳየውን ታምር የኢትዮጵያዊነትን የአንድነትን ምስጢር ሐቁን አፍረጥርጦ አድዋ ይናገር ያለውን በመጣል በሌለው ለመኩራት ያልሆነውን ሆኖ ለሚወድ መታየት ታሪኩን የማያውቅ ትውልድ በበዛበት በወሳኙ ጊዜ አሁን ላይ በዚህ ወቅት ጋራ ሸንተረሩ ተራራው አፋለው ቃላትን ያፈልቃል ይናገራል ሜዳው ካጥናፍ አጥናፍ ጎልቶ የድምጹ መረዋ የሐበሾች እንገል ይደስኩል አድዋ የነጭ ብሪተኛ ሐበሻን በመናቅ ባህርን አቋርጦ እስከ ሰፈር ሲዘልቅ በትቢት ተሞልቶ ሲያስቸግር ወራሪ ተነስ ዝመት ሲባል ሲተላለፍ ጥሪ ገበሬው በሮቹን በረት አስገብቶ ሸማኔ ውቃውን አስሮ ጓዳ ከቶ ሁሉም ያፈራውን ሀብ ጥሪቱን ትቶ ከምስራቅ ከምዕራብ ከመሃል ከጠረፍ ከሰሜን ከደቡብ ካንዱ ጫፍ ሌላው ጫፍ በልህ የተሞላ በቁጣ ነበልባል ገንፍሎ በወጣ በህዝብ ማዕበል ጠላት መሽወኪያ አጥቶ ምድር ስትጠበው ጉልበት አቅም አንሶት ህሊና ሲከዳው በቆፈረው ጉድጓድ አረንቋ ሲዘፈቅ በለኮሰው እሳት ተለብልቦ ሲወርቅ ታሪኩን ያስረዳ አድዋ ይጠየቅ የነጮች ልዕልና ማን አለብኝነት ማረጉ ተገፎ የተዋረደበት ካባው ልብሱ ወልቆ በርቃል የቀረበት የጥቁሮች ነጻነት የተበሰረበት ያበሻ ማንነት ደምቆ የወጣበት ውሎና ተጋድለው የትንታጉ ጀግና የትሪቱ መድረክ ከሱ ጋር ነውና በጋሃድ ሲፈጸም ያየውን በተግባር የኢትዮጵያዊነትን ጥልቅ የሆነ ምስጢር እውነትና ሐቁን አጉልቶ ይመስክር በዚያ በጨለማ በጭቆና ዘመን እጅግ ያስገረመ ያስደመማ ለምን ነጭን አንበርክኮ ጥቁር ህዝብ ሲኮራ ልዩ ታምር አይቷል ሽንጣሙ ተራራ ያን ጊዜ በትዝብት ያየውን በሰፈር ሳይደብቅ እውነቱን አድዋ ይናገር ከፋሽስት ወታደር ቦቲ ካጠለቀ በባዶ እግሩ ሲሮጥ ፍጥነቱ የላቀ ከጠላት መስለየስ ጩኸት በበለጠ ቀረቶ ፉከራው ጋራ ያናወጠ ሐበሻው ፈረንጁን መዘሻ ሲያሳጣው ባንዳ ተሸብሮ ነጭ ለብስ ሲያልበው ያየ የታዘበ ምስጢሩን የሚያውቀው ድርጊቱን አስረጂ መስካሪ አድዋ ነው በጦር ስልት ተክኖ በመረጃ ልቆ አውዳሚ መሳሪያ እስካፍንጫው ታጥቆ ራሱን ደብቆ ምሽግ ውስጥ ያለውን ጎትቶ ያወጣ በማያዝ ጋማውን በሰይፍ በጎራዴ እየቀላ አንገቱን በሸፍጥ የካበውን ታሪኩን የናደ ሐፍረት አከናንቦ ስሙን ያዋረደ የጥቁር ልዕልናን ክብር ያስከበረ ሰው እኩል መሆኑን ለዓለም ያበሰረ ከሰማንያ በላይ የብሔሮች ጥምረት ለአንድ ዓላማ ቆሞ በፍቅር በአንድነት እርሱ አልፎ የማያልፍ ታሪክ የሰራበት አድዋ ያውቀዋል ወጣ ገባው መሬት ይናገር ይመስክር ህዝብ አዳም ይወቀው ድርጊቱ የማይሞት ዘላለም ሕያው ነው ጠላትን ባፍጢሙ መሬት ላይ ዘርሮ አፈር ያለበሰ ከነትጥቁ ቀብሮ ለተተኪው ትውልድ ክብርን የተከለ ሕይወቱን ገብሮ ሕይወት ያስቀጠለ ጀግና ህዝብ በወኔ ጀብዱ የሰራበት የአንድነት ምሰሶ ሐውልት የቆመበት የአዲስ ታሪክ ትብት የተቀበረበት ኢትዮጵያ እንደገና የደመቀችበት አድዋ ትንሣኤ አድዋ አዲስ ሕይወት ትናንትን ገብቶ ለዛሬ ያቆየን መንፈሰ ጠንካራ ቆራጥ አያት ያለን ባጥንቱ በደሙ ዘርቶ ያበቀለን እኛ ሁላችንም የአድዋ ልጆች ነን የህብረት ያንድነት የመቆም በጋራ ውጤቱ ስኬቱ አብቦ ሲያፈራ አይቶ ተመልክቷል የአድዋ ተራራ በነ ጥሩም ቡሌ ባንዳ መርሰነሪ በነ ባሻ ባዙቅ በነ አዛዥ አስካሪ
በጉራ በዛቻ ወነው ያልተፈታ ባማ ላይ ዳረጎት ጉርሻ ያልተረታ የማነህ ከየት ነህ ከሚል መጥፎ ትርክት የጸዳ የጠራ እንከን የለለበት ያልተበጣጠሰ በጎሳና በዘር ወሰን የለለበት የሰፈር የመንደር ኢትዮጵያዊነት የለመለመበት ያንድነት ቃል ኪዳን የተቋጠረበት ያለም ግዙፍ ታሪክ የተቀየረበት ወገን አንድ ሆኖ ያሳየውን ታምር ጮሆ ያስተጋባ አድዋ ይናገር ከድንግሏ ምድር በረከት ሊያብሱ ለዘር ማንዘራቸው ሀብት ሊያጋብሱ ከሰው ጓዳ ገብተው እየተቻኮሉ ጓግተው ተስገብግበው አብስለው ሊበሉ በሩጫ በጥርፊያ በተጫረ ክብሪት ዙሪያውን ሲያገየው ጥቁር ሰደድ እሳት በዚያ በነበልባል በቃጠሎ መሃል የሆነውን ሁሉ በጋሃድ አይቶታል። ጠመዝማዛው ዳገት ያድዋ ተራራ የግለቱን መጠን ገጠመኙን ያውራ አንቱ የተባሉ ቅልብ ጄኔራሎች እንደ በግ ሲነዱ በሀበሻ ራሶች የውጊያው መሐንዲስ ማርሻል ባራቶሪ ተንበርክኮ ሲሰግድ ለነፊ ተውራሪ ጄኔራል አልሞንዲ እነዳቦር ሜዳ እጅግራቸው ታስሮ ሲቀርቡ ፍሪዳ አይቷል ተመልክቷል በገሃድ ሲሰራ ይናገር ይመስክር ያድዋ ተራራ ይህንን እውነታ በውል የማያውቁ ታሪክ ያገላብጡ ወይም ይጠይቁ አውቀው የሚያጠፉም እጅግ ይጠንቀቁ ዛሬም ሆነ ነገ ዘመን ሲሸጋገር ፍቅር መተሳሰብ ካልሆነ በስተቀር መርገጥ ጦስ ማምጣቱን የሀበሻ ምድር አጥብቆ ያስረዳ አድዋ ይናገር አጥብቆ ያስረዳ አድዋ ይመስክር አመሰግናለሁ።